ሰላም አድማጭ ተመልካቾቻችን እንኳን ወደ ቻናላችን በሰላም መጣችሁ። ለትክክለኛ ፈጣንና ለተሟላ መረጃ ለትውልድ የሚለውን ቻናላችንን ሰብስክራይብ አድርጉ። ሰብስክራይብ ያደረጋችሁ ደግሞ እጅግ አድርገን እናመሰግናለን። ያው እንደተለመደው የተለያዩ ቪዲዮዎችን ስንሰራላችሁ ቆይተናል። በተለይ ደግሞ በትምህርትና በስራ እንዴት አድርጋችሁ ወደ ውጭ ሀገር እንደምትሄዱ ዛሬ ደግሞ እንግዲህ አንድ አሳያችኋለሁ። እሱም ምንድነው ካናዳ ሀገር ያው ይሄን ዌብሳይት ብዙዎቻችሁ እንደምታውቁት ተስፋ አደርጋለሁ። ከዚህ በፊት ያላያችሁ ካላችሁ ወደ ኋላ ተመልሳችሁ ማየት ትችላላችሁ። ዛሬ እንዴት አድርጋችሁ ፋርም ወርከር በሚለው ወይም ደግሞ በእርሻ ስራ እንዴት አድርጋችሁ ወደ ካናዳ መሄድ እንደምትችሉ አሳያችኋለሁ ማለት ነው። እዚህ ጋር እንግዲህ ታይፕ ማድረግ ትችላላችሁ የምትፈልጉትን ስም። ከዚህ በፊትም እንዳልኩት በተማራችሁበት የትምህርት መስክ ወይም ደግሞ ባላችሁ የስራ ልምድ የግድ ዲግሪ እና ዲፕሎም መኖር አይጠበቅባችሁም። እዚህ ላይ እንግዲህ ያላችሁን የትምህርት ደረጃ ወይም ደግሞ የስራ ልምድ በማስገባት ሰርች ማድረግ ትችላላችሁ። ትንሽ ግር የሚላችሁ ካላችሁ ደግሞ የሚያውቁ ሰዎችን ደግሞ እንደዚህ አይነት ቻናል ይህንን የስራ መፈለጊያ ዌብሳይት ሲያሳይ አይተናል። ስለዚህ እስቲ ይሄንን አግዘኝ ብትሉ ሰዎች ሊያግዟችሁ ይችላሉ ማለት ነው። ምክንያቱም ተባብሮ በመስራት ነው እድገት የሚመጣው፣ በግል ብቻ የሚሆን ነገር አይደለም። ስለዚህ ለአንዱ የሚጠቅመው ለአንዱ ላይጠቅመው ይችላል፣ አንዱ የሚያውቀውን አንዱ ላያውቀው ይችላልና ስለዚህ ተባብረን መስራትን መጎልበት አለበት ብዬ አምናለሁ ማለት ነው። ስለዚህ ዛሬ የማሳያችሁ እንግዲህ ፋርም ወርከር እንዴት አድርጎ ፋርም ወርከር የሚባሉ ሊስቶችን ያመጣልናል። እያንዳንዱ ሊስት እናያለን። እንግዲህ ልክ እዚህ ጋር ታይፕ አድርጌያለሁ ፋርም ወርከር ይላል። ከዛ እዚህ ጋር ሰርች አደርጋለሁ ማለት ነው። ሰርች ሳረግ እዚህ ጋር እንግዲህ ወደ 1000 የሚሆን የፋርም ስራዎችን ያመጣል። እንግዲህ ትላልቅ እርሻ መሬቶች ላይ ወይም ደግሞ እርሻዎች ላይ የተለያየ እርሻ ስላለ በዛ ላይ ያሉ ስራዎችን ያሳየናል ማለት ነው። እዚህ ላይ ሱፐርቫይዘር አለ፣ ጀነራል ፋርም ወርከር የሚል አለ። እነዚህ እንግዲህ ወደ ታች እንደዚህ በምትሄዱበት ሰዓት አዳዲስ የተጨመሩ ካሉ እንደዚህ አዳዲስ አሉ ይላል ማለት ነው። እንግዲህ ቢያንስ በሳምንት አንዴ ዌብሳይቱን እየጎበኛችሁ አፕላይ ማድረግን አትርሱ። ምክንያቱም ተደጋጋሚ ጥረት ነው ውጤት የሚያመጣውና በአንድ ጊዜ ብቻ አድርጎ ዝም ማለቱ አስፈላጊነት የለውም። በአንዴም ሊሳካ ይችላል፣ ግን በተደጋጋሚ ደግሞ ሲሆን ስኬቱ ሞር እየጨመረ ይሄዳል ማለት ነው። ስለዚህ እዚህ ጋር እንግዲህ የተለያዩ ስራዎች ፖስት ሆነዋል። ይሄን ክሊክ ብናደርገው እንደገና ወደ ታች ያሉት ሁሉ እንግዲህ ከላይ እንዳየነው ወደ 1000 ስራዎች ናቸው። እነዛ ስራዎች ሁሉ ወደ ታች በመናደርግበት ጊዜ ይገኛሉ ማለት ነው። ስለዚህ አሁን ለምሳሌ እኔ እዚህ ጋር ፋርም ወርከር የሚለውን ይሄንን ክሊክ ባደርገው 4 ክፍት የስራ ቦታዎች አሉ ማለት ነው። እዚህ ጋር ደሞዛቸው ተቀምጧል። ቋንቋ እንግሊዘኛ ነው። የትምህርት ደረጃ ኖ ዲግሪ ሰርቲፊኬሽን ኦር ዲፕሎማ ይላል። ኤክስፒሪየንስ አናሴት ኤክስፒሪየንስ ካላችሁ ጠቃሚ ነው ይላል። እዚህ ላይ ሙሉ መረጃውን እንግዲህ እነሱ አስቀምጠውታል። የስራው ቦታ ሩራል ኤሪያ ነው ማለት ከከተማ ውጪ ነው ማለት ነው። ስለዚህ እነዚህ ደግሞ ስታያቸው የስራው አይነት አሉ ማለት ነው። እንግዲህ ልክ እዚች ጋር ስንመጣ አሁን ምን ይላል? ቀይ ነገር አብርቷል። ከዚህ በፊት እንዳልኳችሁ ይሄ ነገር ቀይ ካበራ ለእናንተ አይመለከታችሁም ማለት ነው። ምክንያቱም እዚህ ጋር አንድ መልእክት አስቀምጠዋል። እቺም ብታነቧት if you are not authorized to work in Canada don't apply ይላል። በቃ ካናዳ ውስጥ ከሌላችሁ፣ በካናዳ ሀገር የስራ ፈቃድ ከሌላችሁ እዚህ ስራ ቦታ ላይ አፕላይ አታድርጉ። the employer will not respond to your application። ስለዚህ አፕላይ ብታደርጉ አሁን ለምሳሌ እዚህ ጋር ከፍታችሁ በዚህ ኢሜል ብትልኩ አፕላይ ብታደርጉ ድርጅቱ አይቀበላችሁም ማለት ነው። ስለዚህ ወደ ኋላ እንመለሳለን። ወደ ኋላ ባክ አድርገን ለምሳሌ እዚህኛው ጋር እንከፍታለን ማለት ነው። ይሄንን እንከፍታለን። እዚህ ጋር 6 ቫካንሲስ የሚል አለ። ቋንቋው እንግሊዘኛ ነው። ዲግሪ እና ዲፕሎማ አያስፈልግም። የስራ ልምድ 7 ወር ይላል። የስራው አካባቢ ደግሞ ምን ይላል? ላይቭስቶክ ኮምቢኔሽን ፋርሚንግ ይላል። የከብቶች ቦታ ነው ማለት ነው። ወተት ምርቶች፣ የተለያዩ ነገሮች ሊኖሩ ይችላሉ። እዚህ ጋር እንግዲህ አስቀምጧል። ይሄ ነገር እንደሚያጋጥመው የስራ ቦታውን ባህሪ ገልጿል ማለት ነው። እሱም ማየት በጣም ጥሩ ነው። ሩም ኤንድ ቦርድ ፕሮቫይድድ ይላል።
መኖሪያ ቦታ አለው ማለት ነው። ሩራል ኤሪያ ነው፣ ከከተማ ውጪ ነው ይላል። ስለዚህ እዚህ ጋር ልክ መታችሁ ስታዩት ይሄ ነገር ለእናንተ ይመለከታል ማለት ነው። ስለዚህ ምንም ቀይ የለውም። ስለዚህ candidates with or without a valid Canadian work permit apply ማድረግ ይችላሉ ማለት ነው። ስለዚህ እዚህ ጋር ትመጡና ሁሉ ጊዜ አፕላይ ስታደርጉ እንግዲህ አሁን 6 ሰዎችን ነው የሚፈልግ ማለት ነው። በጣም ጥሩ ነው። ረዘሚያችሁን ወይም ሲቪያችሁን ስትልኩ ይሄንን የስራ ቁጥር ብታስገቡበት በጣም ይበረታታል። የስራው ስም እዚህ ጋር አለ። ከዛ ይሄንን ብታስገቡ በጣም ጥሩ ነው። ምክንያቱም ብዙ ስራዎችን ፖስት ካደረጉ ባጭሩ ለመለየት ማለት ነው። ስለዚህ እንዴት አድርገን አፕላይ እናደርጋለን የሚለው show how to apply የሚለውን ይሄንን ክሊክ እናደርጋለን ማለት ነው። ከዛ በኋላ እዚህ ጋር ኢሜል አለ፣ በኢሜሉ መላክ ነው። ስለዚህ በጣም አጭርና ግልጽ የሆነ ነገር ነው ማለት ነው። ብዙም ውጣ ውረድ የለውም። በዚህ አፕላይ በማድረግ እንደገናም ከፈለጋችሁ ደግሞ እዚህ ጋር አንድ አፕላይ ካደረጋችሁ በኋላ ወደ ኋላ መመለስ ትችላላችሁ። ወደ ኋላ ተመልሳችሁ እንደገና እዚህ ጋር ፍሩት ፋርም ወርከር የሚል አለ፣ ክሊክ ታደርጋላችሁ። እዚህ ጋር 3 ስራዎች አሉ። ይሄ ኖ ዲግሪ ሰርቲፊኬሽን ኦር ዲፕሎማ ይላል፣ 1 ይር ይላል። እነዚህን ታያላችሁ። የስራውን ባህሪ እነሱ ገልጸውታል። እንዳልኳችሁ ይሄኛው ቀይ ካበራ ይሄንንም ሳታነቡት የቀይ ካበራ ለእናንተ አይመለከታችሁም ማለት ነው። ስለዚህ ወደ ኋላ ትመለሳላችሁ ማለት ነው። ስለዚህ እንደዚህ እያያችሁ ቀይ የሚያበራውን እየተዋችሁ ግሪኑን ደግሞ አፕላይ ያደረጋችሁ የእድሉ ተጠቃሚ መሆን ትችላላችሁ ማለት ነው። ስለዚህ አሁን ለምሳሌ እዚህ ጋር ክሊክ ብታደርጉት 3 ስራዎች አሉ ይላል። እንግሊዘኛ ነው። እነዚህ ዲፕሎማ ዲግሪ ያስፈልግም ይላል። ኤክስፒሪየንስ ካለ ጥሩ ነው ይላል። የስራውን ባህሪ ይገልጻል። ከዛ እዚህ ጋር ስትመጡ ልክ እንደዚህ ካለ ወደ ኋላ ትመለሳላችሁ ማለት ነው። ወደ ኋላ ተመልሳችሁ እንግዲህ በቃ ግሪን ያለውን ነገር ካገኛችሁ እዛ ግሪኑ ጋር አፕላይ በማድረግ ወይም ደግሞ ለማሳጠር ይሄን ሁሉ ሳታዩ ላይክ ወደ ታች ሄዱና እንደዚህ ካለው ይሄኛው የሚመለከተኝ አይደለም ብላችሁ ወደ ኋላ ትመለሳላችሁ። ካልሆነ ደግሞ ከዚህ በፊት እንዳልኳችሁ እዚህ ጋር አድቫንስ ሴቲንግ አለ። አድቫንስ ሴቲንጉ ጋር ገብታችሁ መወሰን ትችላላችሁ የሚያመጣውን። ለምሳሌ እዚህ ጋር ለኢንተርናሽናል የሆነውን እዚህ ጋር ክሊክ ታደርጉት። እንደገና ደግሞ በግራ በኩል መታችሁ ቴምፖራሪ የሚላል እዚህ ጋር እንደዚህ ክሊክ ብታደርጉት ያሳጥርላችኋል ማለት ነው። ያሳጥርላችኋል፣ ወደ 14 ያመጣዋል። እነዚህ ነገሮችን አሁን ለምሳሌ ጀነራል ፋርመር አሉ 5 አሉ። ስለዚህ አሁን ይሄ ኦሬዲ ግሪን የሆነ ነገር ነው። አፕላይ ማድረግ ትችላላችሁ ማለት ነው። ይሄን ትከፍታላችሁ፣ ከዛ በኢሜል ትልካላችሁ ማለት ነው። ስለዚህ እንደዚህ ያደረጋችሁ ባላችሁ ሙያና የትምህርት ደረጃም ባይኖራችሁ የሥራ ልምድም ባይኖራችሁ አሁን ለምሳሌ ይሄ ምንም የትምህርት ደረጃም አይጠይቅም የሥራ ልምድም አይጠይቅም አፕላይ ማድረግ ትችላላችሁ ማለት ነው። በቀጣይ ቪዲዮ እንግዲህ እስከምንገናኝ ይሄንን ይጠቅማል ለምትሉት ሰው ሼር በማድረግ እናንተም የድሉ ተጠቃሚ እንድትሆኑ እናበረታታችኋለን። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ